ላይሌዎ ም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት እስከ ዛቲ ሰዓት በቸርነቱ በይቅርታው ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ የቸርነት ባለቤት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለ ይቅርታው ስለ ምሕረቱ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን መድኃኔዓለም ኢየሱስ ክርስቶስ የባህሪ አባቱ አብ የባህሪ ሕይወቱ መንፈስ ቅዱስ ወላዲተ አምላክ መብርሃን ድንግልናቱ ብፁዕ መስቀሉ ቅድስት ቤተ ክርስቲያን እርሱ ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ዛሬ የደገኛው አባታችን የቅዱስ ሚካኤል ሊቀ መላእክት ወርሃዊም ዓመታዊም በዓል ነው። እንደምታውቁት ቅዱስ ሚካኤልን በወሩም እንደ ዓመቱ አድርገን ነው የምናከብረው። 12ቱ ወራት ሁሉ ታምራትን ድንቅ ስራን የሰራባቸው ስለሆኑ ማለት ነው። ለሁሉም የዛሬ ትምህርታችን ወደ ኋላ መልሶ በቤተ ክርስቲያን ታሪክ ከተፈጸመ ነገር ውስጥ አንዱን ይመዛል። በመካከል ቅዱስ ሚካኤልንም ያነሳል። ምክንያቱም ዛሬ በዓሉ እሱ ስለሆነ እሱን ታሪክ ተርከን መነጋገር ያለብንን ነገር ተነጋግረን እግዚአብሔር እንደፈቀደ ይሆናል ማለት ነው። የትምህርታችን ርዕሰ ጉዳይ የሚገኘው በዘዳግም 32:7 ላይ ነው። የምናነበው ግን መጽሐፈ ነገሥት ካልዕ ላይ ነው። ርዕሳችን ያለበት ቦታና ንባቡ ያለበት ቦታ ይለያያል። ያ የሆነበት ምክንያት ታሪኩ የሚገኘው በመጽሐፈ ነገሥት ካልዕ ወይም እንደ ትርጓሜ መጽሐፈ ነገሥት ራብዕ 4ኛው ላይ የሚገኝ ነው። ሁለተኛ ነገሥት ምዕራፍ 18 ቁጥር 1 ጀምሮ ያለውን የእግዚአብሔር ቃል መንፈሳዊ ታሪክ አነባለሁ። እንዲህም ሆነ፣ የእስራኤል ንጉሥ የኤላ ልጅ ሆሴ በነገሰ በሦስተኛው ዓመት የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ ነገሰም። መንግሥት በጀመረ ጊዜም የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። እርሱም አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በኮረብታም ያሉ መስገጃዎችን አስወገደ፣ ሐውልቶችንም ሰባበረ፣ የማምለኪያ አጸዶችንም ነቃቀለ። የእስራኤል ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሠራውን የናሱን እባብ አጠፋ፣ ስሙንም ነሆስታን ብሎ ጠራው። በእስራኤልም አምላክ በእግዚአብሔር ታመነ። ከእርሱ በፊት ከነበሩት ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም። እግዚአብሔርንም ተከተለ፣ እርሱንም ከመከተል አልራቀም። እግዚአብሔርም ለሙሴ ያዘዘውን ትእዛዛቱን ጠበቀ። በሚሠራውም ሥራ ሁሉ እግዚአብሔር ከእርሱ ጋር ነበረ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ የታላቁ ንጉሥ የቅዱስ ሕዝቅያስ ንጉሠ ይሁዳ ታሪክ ማንሻ ነው። በሁለተኛ ነገሥት ምዕራፍ 18 ቁጥር 1 ጀምሮ የሚገኝ ታሪክ ነው። ርዕሰ ጉዳያችን ተዘከር መዋዕለ ትካት፣ የቀደመውን ዘመን አስብ የሚል ነው። በዘዳግም 32 ቁጥር 7 ላይ ይገኛል። ሁለት ነገሮችን አስቀድመን እናንሳ። የመጀመሪያው መጽሐፎቹ ምን እንደሆኑ መመልከት ነው። ርዕሳችን ያለ በዘዳግም ነው። ዘዳግም ማለት ሊቀ ነቢያት ቅዱስ ሙሴ ከጻፋቸው መጻሕፍት በአምስተኛ ደረጃ የሚገኝ ነው። ቅዱስ ሙሴ ከጻፋቸው መጻሕፍት መካከል መጽሐፍ ቅዱስ ላይ ስድስቱ አሉ፣ አምስቱ ብሔረ ኦሪት አሉ፣ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም አሉ። ከዛ ውጭ መጽሐፈ ኩፋሌ የሚባል አለ። መጽሐፈ ኩፋሌንም የጻፈው ቅዱስ ሙሴ ሊቀ ነቢያት እንደሆነ በቤተ ክርስቲያን ትምህርት ይሰጣል። ዘዳግም ሲጻፍ
የዘዳግም መጽሐፍ ምክንያቱ በዚህ በተነገረው ርዕሰ ጉዳይ በኃይለ ቃሉ ላይ ተጽፎ ታገኙታላችሁ። ኃይለ ቃሉ የሚለው ተዘከር መዋዕል ትካት የቀደመውን ዘመን አስብ ነው የሚለው። ወሃሊ አመተ ለትውልድ ትውልድ ለልጅ ልጅም አመታቱን ዘመናቱን አዝማናቱን አስብ አስተውል። ተሰአሎ ለአቡከ ወይነግረከ አባትህን ጠይቀው ወጉን ታሪኩን እውነቱን ትናንቱን ጠይቀው ይነግርሃል። ወለሊቃውንቲ ይዜንዎከ ሊቃንንም እውቀት ያላቸው መምህራንንም ጠይቅ እነሱም ያስረዱሃል ይላል። ሊቀ ነቢያት ቅዱስ ሙሴ ይህንን የተናገረው ለአዲስ ትውልድ ነው። ትናንቱን ለረሳ ትውልድ ነው። ትናንቱን ላላስተዋለ ትውልድ ነው። ልክ በዘጸአት 3 ላይ ዮሴፍን የማያውቅ ፈርዖን ተነሳ እንዳለ፣ ምክንያቱም ቅዱስ ዮሴፍ ለግብጻውያን ምን እንዳደረገላቸው የማያውቅ ፈርዖን ዕብራውያንን እስራኤላውያንን ወደ ፍዳ ጥሏቸዋል። ጡብ አስቦክቷቸዋል። ራምሴና ጋምሴ እንዲገነቡ አድርጓል። ደማቸውን አፍሷል። ሕፃናቱን ገድሏል። እስራኤላውያን እግዚአብሔር በዘጠኝ መቅሰፍት በአስረኛ ሞተ በኩር በ11ኛ ስጥመት አጥፍቷቸዋል። ይህንን ሲያደርግ 60,000 አጋር በአይናቸው ተመልክተዋል። 60 ማለት 60 ነው። 1000 ማለት 10,000 ነው። 60 ሲባዛ በ10,000 600,000 ይመጣል። አምስቷን ገድፏታል። 605,000 አባወራ ነበሩ። ልጆችና ህፃናትን ብትለኳቸው ከ2 ሚሊዮን ያላነሰ እስራኤላዊ ከግብጽ ባርነት ነፃ ወጥቷል። ይሄ ከግብጽ ባርነት ነፃ የወጣ ህዝብ አንገተ ደንዳና ነበረ። ስለዚህም ሲናገር ነቢዩ ጻድቁ ቅዱሱ መዝሙረኛው ዳዊት በመዝሙር 94 ላይ 40 ዓመተ ተቆጣ ይክዋ ለይእቲ ትውልድ፣ ያችን ትውልድ 40 ዘመን 40 ዓመት ተቆጣዋት ወደ ርስቴ እንዳይገቡም እያለሁ አለ። እግዚአብሔርን በብዙ ተፈታተኑ። በአርባ ቀን ሊገቡባት የምትገባውን ኢያሪኮን ከነአንን ምድረ ርስትን እግዚአብሔርን ስለተገዳደሩት የአርባ ቀን መንገዳቸው 40 ዓመት ሆኖባቸዋል። በነገራችሁ ላይ የትምህርታችን መሰረታዊ ዓላማ ትናንት እንድናስብ የተፈለገው፣ ትናንት ያልሆነ ዛሬ የሚሆን አዲስ ነገር የለም። ትናንት የጠፉ ሰዎች የጠፉበት መንገድ ዛሬም እየተደገመ ነው። ትናንት የተበላሸ ነገር ዛሬም እየተደገመ ነው። አንዳንድ የዋሃን ሰዎች አሉ፣ እግዚአብሔር ይችን ሀገር አይተዋትም የሚሉ። ከዚህ በፊት ነግሬያቸው ይሆናል። አንዲት እህት ዘና ብላ ተንጋላ እግዚአብሔር አይተውንም ስትል አንድ ነገር ነው የተመኘው። በጥፊ አንድ ጊዜ ብላት ራሱ ደስ ይለኝ ነበረ። ማንህና ነው አንተ ተንጋለተኝተ እግዚአብሔር አይተውኝ የምትል? አንተ ከሶርያውያን ምን የተለየ አቅም አለ? አንቺ ከየመናውያን ምን የተለየ ቅድስና አለሽ? ኢትዮጵያ ከሌላው ዓለም በምን ትለያለች? እንደ እውነቱ እግዚአብሔር በብሉይ ኪዳን እስራኤልን የወደዳትን ያክል የወደደው ሀገር አለ? የእስራኤል ታሪኳ የምን ታሪክ ነው? የመጥፋት ታሪክ ነው። የመውደም ታሪክ ነው። ቃሉ ራሱ በነገራችሁ ላይ ኢትዮጵያ ምን ማለት ነው? ምን ማለት ነው ኢትዮጵያ? እንዴት ዋላችሁ? እንዴት ዋላችሁ? ኢትዮጵያ ምን ማለት ነው? ፈረንጆች ወዱ አይደለም። ምንም ስለማታቅለት ነገር ደግሞ ትከራከረኛል ይላል ፈረንጅ። ኢትዮጵያውያን ናችሁ? እንዴት ዋላችሁ? ኢትዮጵያውያን ናችሁ? ኢትዮጵያ ምን ማለት ነው? ሀገር ማለት ነው። ሀገር እግዚአብሔር ማለት ነው። ቼች እናንተ ያወጣችሁ አትርጉምና የትኛው መዝገበ ቃላት እንደሷል?
እስኪ ኢትዮጵያ ሰባት ስሞች አሏት ንገሩኝ እስኪ። ኪሴ ውስጥ ብር አለ? አንቺም ብር ነው እና እንደምትፈልጉ እግዚአብሔር መንግስትንስ ማን እንደሚሻው አላውቅም። ሰባት ስሞች አሏት ኢትዮጵያ፣ ማን ማን ተብላ ነው የምትጠራው? አቢሲኒያ ስድብ ነው፣ ስም አይደለም። ሌላ ስም አምጡ፣ ስም አምጡ ነው ያልኩ። ስም ነው ያልኩ፣ ስድብ አላልኩም። ኩሺ። አዎ የኩሺ ምድር ትባላለች። አኩሽም የኩሺ ምድር ለማለት ምን ለማለት መሰላችሁ? ኢትዮጵያ የሚለውን ስም በጥሩ መንገድ እንተርጉመው ከተባለ ለኢትዮጵያ ከተሰጡ ስሞች መካከል ሁለቱ ተመራጭ ናቸው፣ ቶኔቶርና ኢትዮጵ የሚለው። ቶኔቶር የሚለው የአምላክ ምድር፣ የመስዋዕት ምድር፣ የወርቅ፣ የእንቁ፣ የዝባድ ምድር ተብሎ ይተረጎም እንደሆነ አንድ ወገን፣ ኢትዮጵ የሚለውን የእንቁ ሀገር፣ የነጭ እንቁ ወይም የቢጫ እንቁ ሀገር ብለው ይተረጉማሉ። በዛም ማለ በዚህ ግን እስራኤል ማለት ወልድየ ዘበኩሬ፣ የበኩር ልጅ። ከዚህ በላይ ምን ስም አለ? ከዚህ በላይ ምን መወደድ አለ? እግዚአብሔር ለእስራኤል ያደረገውን ለማን አድርጓል? ሎሙ ህግ ወሎሙ ስርዓት፣ ህግ ያላቸው እነሱ፣ ስርዓት ያላቸው እነሱ። እግዚአብሔር በስጋ የተወለደ ከነሱ። እግዚአብሔር ለእስራኤላውያን ምን ያላደረገው ነገር አለ? እግዚአብሔር እስራኤልን እንደወደደው የወደደው የለም። እስራኤልን ተሸክሞታል እግዚአብሔር በትከሻው። የእስራኤል ምላሹ ግን አመፃ ነበረ። ስለዚህ እስራኤል ጠፋ፣ አንዴ አይደለም ብዙ ጊዜ ጠፋ፣ ገና ወደፊትም ይጠፋል። ኢትዮጵያን አይተዋትም የምትል አንተ ጅላጅል፣ መሬቷን ከሆነ አዎ አይተዋትም፣ አንተን ግን ትቶሃል። መጀመሪያው ነው ማወቅ አለብህ። ትናንትን የምንናገረው ትናንትን የረሳ ትውልድ ስለተፈጠረ እባካችሁ ሊቀ ነቢያት ቅዱስ ሙሴ ምን አለ? ተዘክር ማይለ ጥቃት፣ የቀደመውን ዘመን አስብ። ትናንት የማያውቅ ትውልድ ዛሬ የለውም። የቀደመውን ዘመን አስብ የተባለ የነዛ ወጣቶቹ አዲስ መጤው ትውልድ 605,000 እስራኤላዊ በበረሃ ተረፍርፎ ነው የቀረው፣ አፈሩ ነው የቀረው። እርስት የገቡ ስንት ናቸው? ሁለት፣ ኢያሱና ካሌብ ብቻ ናቸው። እንኳን ሌላ አበይት ነቢያት ሙሴና አሮን እንኳ ርስት አረገጡ፣ ቅዱሳን እንኳ። አስብ አባቶች እንደምን እንደጠፉ አስብ ብሎ ቅዱስ ሙሴ ተናገረ በዘዳግም 32:7 ላይ። የቀደመውን ዘመን አስብ። በኦሪት ዘጸአት ምዕራፍ 12 ወጥተው ሙሉ መጽሐፍ የተጻፈላቸው ታሪካቸው የተነገረላቸው ሊቀ ነቢያት ቅዱስ ሙሴን ያሰቃዩ፣ እግዚአብሔርን ያስቀየሙ፣ ጣዖትን ያመለኩ ጠፍተዋል። ርስቱን ግን እግዚአብሔር ለወደደ ሰጥቶታል። ይቺ ሀገር ለወደዳት ትሆናለች። ይህንን እየተናገርኩ ያለሁት አሁን ሲዳማ የሚባለው አካባቢ እየሆነ ስላለው ነገር ለመናገር አይደለም። ነገር ግን እዛ እየሆነ ያለው ነገር ነገ እዚህ እንደሚሆን ስለምናውቅ ይሄ ትንቢት አይደለም። ይሄ ትንቢት አይደለም። አባቶቻችን ይላሉ ዳሩ ሲነካ መሃሉ ዳር መሆኑ አይቀርም። ለዛ ነው አሁን ዛሬ እንድንነጋገር እንድናነሳ የፈለግነው ከእለቱ በዓል ጋር ተያይዞ እንድናነሳ የፈለግነው ትልቁ ነገር እዛ የሆነው ነገር እኛ ቦታ ሆኖም ያውቃል፣ ወደፊትም እንዳይሆን ይሰጋል። መሆኑ የሚቀር አይመስልም። የሚቀርበትን ብቸኛ መንገድ መጨረሻ ላይ በመልእክት እናነሳዋለን። ወደ ጉዳያችን እንመለስ። የቀደመውን ዘመን አስብ ይላል። በሊቀ ነቢያት ቅዱስ ሙሴ ዘመን የነበረው ትውልድ ጠፋ፣ አዲስ ተተካ፣ የቀደመውን ዘመን አስብ ተባለ። እሱ ምድረ ርስትን ወረሰ። እሱም ግን ኢያሱ ካለፈ በኋላ አመፀኛ ሆኖ ጠፍቷል፣ እሱ ያም ትውልድ። ከዛ ታሪክን ስትመለከቱ ሊቀ ነቢያት ቅዱስ ሙሴ አረፈ፣ ኢያሱ ተተካ፣ ኢያሱ አረፈ። ፊናስን ጨምሮ ብዙ መሳፍንት እና ካህናት እስራኤልን አስተዳደሩ። ዘመነ መሳፍንት አለቀና ሳኦል ነገሰ። እግዚአብሔር አልወደደውም፣ ክፉን ሰራ፣ ተቀሰፈ። ቅዱስ ዳዊት ተተካ። በቅዱስ ዳዊት ዘመን ለእስራኤል በረከት ወረደ። በልጁ በቅዱስ ሰሎሞን ዘመንም እስራኤል የተባረከች መንግስት ሆነች። በሰሎሞን ልጅ በሮብዓም ዘመን ግን እስራኤል ከሁለት ተከፈለች። ሮብዓም እና ኢዮርብዓም ወደ ሁለት መንግስት እስራኤልን ቀደዱ።
ከዚህ በኋላ የእስራኤል መናገሻ ሁለት ሆነ። በነገራችሁ ላይ ታሪክ ስትመለከቱ እስራኤል ኢትዮጵያን በብዙ ትመስላለች። ለምሳሌ እስራኤል ወደ ሁለት እንደተከፈለችው ሁሉ ኢትዮጵያ በእኛ ድሜ ነው አይደል ሁለት የተከፈለችው? ማንና ማን ተብላ? ኢትዮጵያና ኤርትራ ተብላ። እነሱ ደግሞ ይሁዳና ሰማርያ ወይም ይሁዳና እስራኤል ተብለው ወደ ሁለት ተከፈሉ። ልብ በሉ። እኔ የሚያስገርመኝ ነገር አለ። መቼም አንዳንዴ ፖለቲካ ብንተውም አይተሆንም አይደል? እንደዚህ አላችሁ ብንተውም አይተሆንም፣ እንደ ጅራት ነው። ምክንያቱም ይነካናል። እና ቁጭ ብዬ ምን አሰብኩ፣ ሁልጊዜ ነው የማስበው ነገራቸው። ድሮ አንስቼ ነው ኃይለ ሥላሴ ትውልድ ገደሉ፣ ደርግ ሰው ገደለ፣ ኢህአዲግ አገር ገደለ እላለሁ። ሁልጊዜ ነው ጭንቅላቴ ይመላለስብኛል። ኃይለ ሥላሴ ትውልድ ገደሉ ማለት ነው መሰላችሁ? የትምህርት ካሪክለም ሲቀረጽ ኢትዮጵያውን ሙልጭ አድርገው አጥፍተው ምን ብቻ እንዲማር አደረጉት? የፈረንጅን ክህደት ሶሻሊዝም እንዲማር አደረጉት። ከውጭ ተምሮ እንዲመጣ አደረጉት። ኢትዮጵያውን መሰረት ነቅለው ጥለው ያለው ነገር የኃይለ ሥላሴን በጎነት ረስቼ አይደለም። እሳቸው ትውልዱን በህሊና ገደሉት። ተገቢውን ኢትዮጵያዊ ፍቅር ይዞ እንዲማር ማድረግ አልተቻላቸውም። ምክንያቱም በእሳቸው ዘንድ ነገረ ሰሪ በጣም ይበዛ ስለነበረ እውነተኞቹ ሊቃውንት እነ መብረቁ ብርሃኑ ድንቄን የመሰሉ እነ አብዬ መንግስቱ ለማን የመሰሉ እነ ክቡር ዶክተር ከበደ ሚካኤልን የመሰሉ እነ ክቡር ዶክተር ሐዲስ ዓለማየሁን የመሰሉ ሌሎቹም ታላላቅ ሊቃውንት ተገቢውን ቦታ አልተሰጣቸውም ነበረ። ባንዳ ነው ቅድሚያ የሚይዝ የነበረው። ቀጠለ፣ ደርጉ መጣ። ደርጉ አንድ ጥሩ ነገር ነበረው፣ የሀገር ፍቅር። በሀገር አንድነት ላይ ድርድር የለም አንቆም ቢሆን። በነገር ላይ ሀገር በፍቅር ነው በህግ ነው የሚተዳደረው። ምርጫ ልስጣችሁ፣ ፍቅር ይሻላል ህግ ይሻላል ወይስ ጉልበት ይሻላል? ደረጃ እናውጣላችሁ። አንደኛ የሚተዳደር በምንድን ነው? ግን ፍቅር ሀገር አስተዳድሮ አያውቅም። ቢሆን ጥሩ ነበር። በፍቅር በዓለም ታሪክ በፍቅር የተዳደረ ሀገር አለ? አለ እንዴ? የለም። የአሁኑ ፓስተር ሰውዬ መጥቶ ፍቅር ፍቅር እያለ ሀገር ያበላሽ። ሀገር የሚተዳደረው ከሁለቱ ባንዱ ነው፣ በህግ ካልሆነ በጉልበት ነው። ወደህም ጠልተህም ዓለም አሁን ዓለም የሚተዳደረው በምንድን ነው? አሜሪካ የገዛ ህዝቧን በምንድን ነው የምታስተዳድር? በህግ። ዓለምን በጉልበት ነው። አለቀ። ይህን ማወቅ አለባችሁ። ሁለቱም ይግድ ነው። ግን ጉልበት ሲባል ትርጉሙ ሌላ እንዳይሆን ጥንቃቄ ማድረግ ያስፈልጋል። እኔ ሳስበው በደርግ ዘመን የሞተ ሰው በጣም ብዙ ነው። በመቶ ሺህ ይቆጠራል ይላሉ አንዳንዶቹ፣ 50 ሺህ 60 ሺህ ነው ይላሉ። የሚያሳዝነው ነገር ግን ልክ እንደመጡ አሁን ያለው አስተዳደር እንዳልኳችሁ እየተናገርኩ ያለው ስለ ሀገሬ ነው። እየተናገርኩ ያለው ስለ ቤተ ክርስቲያኔ ነው፣ ስላደረጉብን ነገር ነው። ትናንት ስለተደበደቡት ስለተጎዱት ካህንም ጭምር ነው። እየፈረሱ ስላሉ አብያተ ክርስቲያናትም ነው። እየታረዱ ስላሉ ምዕመናንም ጭምር ነው። እንደመጡ ሀገሪቱ ተቀዳ፣ ዞራ ተሰፋች። ከዘጠኝ ተቀደደችና ዞራ ተሰፋች። አንዱን ስፌት ከመዘዝከው ታውቃላችኋል፣ የክር ሹራብ አንዱን መምዘዝ ነው የሚጠበቅባቸው። አንዱ ሲመዘዝ ሁሉም ይመዘዛል። ሹራቡ ከሹራብነት ወደ ምን ይወርዳል? ወደ ተራ ክርነት ይወርዳል። እንደዛ ነው የሆነው። ቀላል ማሳያ የምትመለከቱት መሰላችሁ? ቀላል ማሳያ ድንበር ይገባኛል ብሎ አንዱ ክልል ካነሳ ዘጠኙም ያነሳል። አሁን እዛ ሲዳማ የሚባለው እኔ ክልል ነኝ አለ። ስንት አነሳ? ዘጠኝ ከነሱ ጋር። አሁን ደቡብ ክልሎች ውስጥ ብቻ የክልልነት ጥያቄ ያላቸው ስንት ሆኑ? 10 ሆኑ። እዚህ አማራ ክልል ውስጥም ያላቸው አሉ። የሚገርማቸው እዛ ማዶ ትግራይም አሉ፣ ኦሮሚያም አሉ። አለ በየቦታው። ኦጋዴንን ነጥለው ለብቻቸው ማድረግ የሚፈልጉ ደግሞ አሉ ሶማሌ ላይ። ለዛ ነው ኃይለ ሥላሴ የትውልድ ሊና ገደሉ፣ ደርግ ሰውን በጥይት ገደለ፣ ይሄ አሁን ያለው ግን አገር ገደለ። አገሪቱን ነው የገደላት። ግን ቢያንስ ሁለት ነገር ማድረግ እንችላለን። አንድ እየሆነ ባለው ክፋት ላይ አለመሳተፍ እንችላለን። ሁለት እንዲስተካከል በጸሎት እየተጋን እግዚአብሔር መፍትሄውን ይጠቁመናል። ያን ማድረግ እንችላለን። መንግስት ወደ ሁለት ተከፈለ። ወደ ሁለት ከተከፈሉ በኋላ አንዱ ደህና፣
አንዱ ችግር ያለበት ሆነ። ችግር ያለበት ሰማርያ ነው፣ ደና የሆነው ይሁዳ ነው። እሚገርማችሁ እሚነግሱ ነገስታት በእስራኤል ላይ በተለይ የሚነግሱ ነገስታት ምን ያደርጉ ነበር መሰላችሁ? ህዝቡን ለመግዛት አዳዲስ ጣዖታዊ ህጎችን ያወጣሉ። ሰሞኑን ሰምታችኋል አይደል? መልካም ወጣት የመፍጠር ምናምን ያ ፓስተሩ ምንድነው የሚለው ርዕሱ ምንድነው? መልካም ትውልድ ነው መልካም ወጣት የመፍጠር ምናምን ብሎ ዘመቻ ጀምሯል አይደል? በነ አንግሊካን ቸርች በነ ፓስተር አብይ አህመድ በጀት ጀምሯል አይደል? ያው እዚህ በኋላ ጠቅላይ ሚኒስትር ማለት አቆመናል ብዬ ነው። ፓስተር አብይ አህመድ ነው አንድ የለየለት ጴንጤ ነው። ጴንጤ መሆኑ ብቻ ሳይሆን የሚገርማችሁ ነገር ሀገሪቱ ላይ ቀውስ ሊፈጠር ሲሆን ሁሉ ይሸሻላል። እግሩ ከወጣ እንጃ ቆስቁሷት እየሄደ ይሆን? መቼም የደህንነት ሰው እንደሆነ ታውቃላችሁ። መቼም ኢንሳን ሲመራው የነበረ እሱ ነው። ዛሬ መቼም ታጥቤም ፖለቲካ ገብቼበት እንደሆነ አላውቅም፣ ግን የደህንነት ሰው ነው፣ የመረጃ ሰው ነው። ያ ነገር እንደሚፈጠር ያውቃል። እንግዲህ 11 11 11 የሚባል ቀን ነው ትናንት የነበረው 11ኛው ቀን 11ኛው ወር 11ኛው ዓመተ ምህረት ከርሞ 12ኛው ቀን 12ኛው ወር 12ኛው ዓመተ ምህረት ማለት ብዙ ጊዜ ዓለም ይጠፋል ተብሎ የሚሰጋበት የማያን ካላንደር መለኪያ እሱ ነው። እንደምታውቁት በማያን ካላንደር የዛሬ 7 ዓመት በ12ኛው ቀን በ12ኛው ወር በ12ኛው ዓመተ ምህረት ዓለም ትጠፋለች ተብሎ ማያን ማለት ማያ ማለት እንግዲህ መካከለኛውና ደቡብ አሜሪካ ላይ የሚገኝ የድሮ ስልጣኔ ነው። የእነሱ የራሳቸው ካሌንደር የዘመን መቁጠሪያ አላቸው። የዘመን መቁጠሪያቸው 12 12 12 በኋላ አይቆጥርም። ይሄ ማለት የዓለም ፍጻሜ ነው ብለው አምነዋል። እና ያቺ ቀን ስትደርስ እንደምታውቁት ጉድጓድ ቆፍሮ አንደርግራውንድ ይገባል። በአደባባይ 10 9 8 7 እያለ የዓለምን መጥፋት የሚቆጥራል። ጃፓን አካባቢ ኩኪስ ምናምን ሰርተው በኩንታል በኩንታል ጭነው የአንደርግራውንድ መንደር ይሰሯሉ። ዓለም ስትጠፋ ለመትረፍ ነው። ፊልም አላያችሁም? 2012 ሚል ፊልም ዓለም ስትጠፋ የሚያሳይ ያኔ ምን አሳዩን? እንደው መንፈስ ቅዱስ አፋቸውን ጸፍቷቸውን አይታችሁ ከሆነ የመጨረሻ ጀልባዋ ተንሳፋ መሬት የሚገኝባት ብቸኛ ቦታ አፍሪካ ናት። ከአፍሪካ መካከለኛውና ምስራቅ አፍሪካ ነው። እንግዲህ ጥንቆላ ይሁን ምን ይሁን አላወቅን። የማያን ካላንደር ከ2012 ተመሳሳይ ቁጥሮች በኋላ አይቆጥርምና ይጠፋል ተብሎ ነበር። አሁን አንዳንድ ሊቃን ምን እያሉ የኢትዮጵያን የዘመን አቆጣጠር የሚቆጥሩ የለም፣ የዓለማችን ትክክለኛ የዘመን አቆጣጠር ኢትዮጵያ ነው ተብሎ ይታመናል። እንደምታውቁት አሁን ከሆነም እየተደረገው አሁን ለምሳሌ የሮሞ ፖፕ የነበሩት ቤኔዲክት 16ኛ አሁን ላሉት በፈቃዳቸው ለቀው ሄዱታል አይደለም። እሳቸው ባጠኑት ጥናት ኢትዮጵያን የሚያሞጋገስ ብዙ ነገር ጽፈዋል። እንደምታውቁት ሌሎችም እንደዚህ ጽፈዋል። እና ትክክለኛው አቆጣጠር የኢትዮጵያ ስለሆነ 2012 ላይ ነሐሴ 12 ቀን የሚቀጥለው ዓመት የዛሬ ልክ የዛሬ አንድ ዓመት ከአንድ ወር ማለት ነው ዓለም ይጠፋል ብሎ እያወሩ ያሉ አሉ። አሁን እኛ በዚህ ዘመን ዓለም ይጠፋል ማለት ከመጽሐፍ ቅዱስ በተቃራኒ መቆም ግን 12 12 12 11 11 11 ከሚለው አስቀድሞ ግን አንድ ነገር ማወቅ ያለብን 12ኛው ዓመተ ምህረት ግን ለኢትዮጵያ ጥሩ ነገር ይዞ እንደማይመጣ ግን ትንሽ ትንሽ እንሰማለን። ይሄን የሰማነው ከምልኪ አይደለም። ይሄን የሰማነው ከሳይንቲስት አይደለም። ይሄን የሰማነው እግዚአብሔር ካደረባቸው አባቶች ነው። 12ኛው ዓመተ ምህረት ጥሩ ነገር ይዞ አይመጣም። ህዝቡ ንስሐ ካልገባ በቀር እና ትናንት 11 11 11 ላይ እዛ ቦታ ምን እንደሚፈጸም ያውቃል። ፎክረዋል መቼም በየቦታው ምን ልብ የሌለው ሰው ብዙ ነው። አንዱ የሆነ ቡድን ያቋቁማል። እዛ ቄሮ ነኝ ብሎ አገር በጠበጠ ተቀናና እዚህ ደግሞ ፋኖ ተባለ፣ በዚህ ተቀናና ደግሞ እዛ ኢጄቶ ተባለ። ደግሞ በዛ ማዶ ምን እንደሚያመጡብን አናውቅም። እኛ እዚህ እናቋቁም ይሆን ምን እንበል? እንደው እዳ ገባን እኮ የጅል ስብስብ ሁሉ ጅል እኮ ነው። አንድ ደህና እኮ የለውም። አንድ እርጥብ እንዳለ ተጠራቅሞ የአራዳ ልጅ ሲሳደብ እርጥብ ይላል አይደል? በቃ ምንም እንደው ርጡብ የሆነ ቢያሰጡት የማይደርቅ የማይገባው ሀሁ ያልቆጠረ የሚመራውን ሰው የማያውቅ ትንሽ ፊደል ያልሰረጸው ማለት ነው። ዝም ብለህ ፌስቡክ ሜዳ ላይ ወጥተህ መጠሳጠስ ይቺ ሀገር ለምትሆነው ነገር ሁላችን ተጠያቂ ነን። በነገራችሁ ላይ አንዳንዴ ህዝቡ ጥሩ ሆኖ መሪ ክፉ ቢሆን ራሱ በመሪ ምክንያት ሀገር ትቀጣለች። ይህን ማወቅ አለብን።
አሁን ወርድ ወርዶ እስራኤላውያን ጣዖት ሲያመልኩ ሲቀጡ ጣዖት ሲያመልኩ ሲቀጡ ኋላ ምን ላይ ይደርሳል? በ728 ዓመተ ዓለም ከክርስቶስ ልደት በፊት ሕዝቅያስ የሚባል ዛሬ ዓመታዊ በዓሉ የምናከብርለት አባታችን ቅዱስ ሕዝቅያስ ነገሰ በይሁዳ። በሰማርያና ደግሞ ነሆሴ ነግሰዋል። ልብ በሉ፣ በ728 ነገሰ። በ728 እሱ ነግሶ ልክ እንደነገሰ አባቱ አካዝ ክፉ ይሰራ ነበር። አያቱ ኦዚያንም ክፉ ይሰራ ነበር። ሕዝቅያስ እንደነገሰ ያደረጋቸው ነገሮች ይነግሩናል። እንደነገሰ የመጀመሪያው ነገር ምንድነው? መደመር ምናምን። እኔ በነገራችሁ በጣም ከማዝንባቸው ነገሮች አንዱ የሚደመርና የማይደመር ነገር አለ አይደል? ለምሳሌ ሰውና ጅብ አይደመርም። በግና ተኩላ አይደመርም። ፍየልና ነብር አይደመርም። የሚደመረው በግ ከበጉ ጋር ነው። እኛ ኦርቶዶክሳውያን ከማን ጋር ነው የምንደመረው? ከኦርቶዶክሳውያን ጋር ነው። ከሌላ ጋር መደመር ብሎ ነገር የለም። እዛው በራሱ ይኑር፣ እኔም በራሴ እኖራለሁ። አልደረስበትም፣ አይደረስብኝ። ለምን መሰላችሁ? እኔ እስልምናውና ፕሮቴስታንቲዝሙ ይችን ሀገር እንዴት እየበላት እንደሆነ ማወቅ ከፈለጋችሁ ልብ በሉ። መደመር የሚባል ነገር ሲመጣ መድረክ ላይ ወጥቶ ያ እንስሳ ጀዋር ነኝ የሚል ሰው ምንድን ነው ያለ? የመደመር ፍልስፍና አፍላቂና ባለቤቶች እኛ ነን አለ። እሱና የቄሮ ማህበረሰቡ ማለት ነው። በዚህ ወቅት ላይ ስህተት ከሆነ ጠቅላይ ሚኒስትሩ ምን ማለት ነበረበት? አይ የለም፣ እቺ የኔ ናት ወይም ቲም ለማ የሚባለው ነው ማለት ነበረበት አይደል? ምን አለ? ዝም። እውነትም የማን ነው? እንዴት ነው በሜንጭ አንገትህን ነው የምንለው? ክርስቲያን እኔ በተወለድኩበት ቦታ አንገቱን ቀና አድርጎ አይሄድም። ቀናቢ በሜንጭ አንገቱን ቆርጬ ነው የምጥልለት ብሎ የሚናገርና የአክራሪ እስልምና ተከታይ የሆነ ክርስቲያንን የማጥፋት ዓላማን የታጠቀ አንድ አውሬ፣ አንድ እንስሳ ፍልስፍና ያቀበለው ሰው እንዴት ሊመራን ይችላል? ሁለተኛ ነገር ይሄ ክፉ ዮናታን ነኝ ባይ ምን ዮናታን? ኧረ እንዲያው ሌላ ስም እንስጠው። ዮናታን የደግ ሰው ስም እኮ ነው። እንዲያው መናፍቃን አንዳንዴ ደጉን ስም ሲይዙት አዝናለሁ። እኔ በጣም ያዘንኩበት አንዱ ነገር እንደሆነ ታውቃላችሁ፣ ትናንት እንዲያውም ዘመድኩን የሆነ ነገር ጽፎ አይታችሁታል። ሲሲ ለመጋቢ አዲስ እሸቱ ይህን ሰውዬ ኦርቶዶክሳውያን ወጣቶች እንዲሰሙት ማስታወቂያ ሲሰሩ የነበሩ እሳቸው ናቸው። እኔ አንዳንዴ ይገርመኛል። ወጥቶም ወርዶም የዚች ሀገር ህልውና በእግዚአብሔር እጅ ነው ያለ። እግዚአብሔር ደግሞ ምስጢር የሚገልጥ ለወዳጆቹ ነው። እኔ አሁን ስለ አማራ አይደለም ማወራው፣ ስለ ኦሮሞ፣ ስለ ትግሬ አይደለም ማወራው። እያወራው ያለሁት ይችን ሀገርና ይችን ቤተክርስቲያን። ወጥቶም ወርዶም አንድ እውነት መካድ የለባችሁም። እዚች ሀገር ላይ እየወረደባት ያለው ዶፍ አንድ ነው። ምክንያቱ ይቺ ሀገር የማን ስለሆነች? የኦርቶዶክሳውያን ስለሆነች ነው። ሌላ ምንም አይደለም። እግዚአብሔር የሚወደው ጥንታዊ መሰረት ያለባት ሀገር ስለሆነች ይቺን ሀገር ማጥፋት ኦርቶዶክስን ለማጥፋት ነው እንጂ እንደው አይሆንም እንጂ ኦርቶዶክስ ብጠፋ ይቺን ሀገር እንደሚተዋ ታውቃለሁ። ሁሉም ከውጭም ከውስጥም የተሰለፈው አላማዎችን ቤተክርስቲያን ማጥፋት ነው። ከዚች ቤተክርስቲያን ተደርቦ የተገኘ ማንኛውም ሰው አብሮ ይመታል። ምንም ጥያቄ የለውም። እሱን ነው ማሰብ ያለባችሁ። ነገር ግን የፖለቲካ ሽፋን ይሰጠዋል ብዙ ጊዜ። ቅዱስ ሕዝቅያስ ነገሰ፣ እግዚአብሔር ይመስገን። እንደመጣ መጀመሪያ መስገጃዎቹን አፈረሰ። መስገጃዎቹን፣ የጣዖት ማምለኪያዎችን፣ ጣዖት ቤቱን አመለከ። እሱን ብቻ አይደለም ያደረገ፣ ሲያጸዳ ከውጭ ማጸዳ፣ ከውስጥ ማጸዳ። ልብ በሉ ርዕሳችን ተዘከር መዋዕለ ትካት፣ የቀደመውን ዘመን አስብ ነው። ሕዝቅያስ ነገሰ፣ ሕዝቅያስ መጣ። በነገራችሁ ላይ ነገሰ ሲባል መሪ ሆነ ሲባል የግድ በሀገር አለም እዚህ ሊቀመንበር አለ አይደል? እዚህ ሰብሳቢ አለ አይደል? ሰብሳቢ ነው የሚሾም ሰው ከውጭም ከውስጥ ማጽዳት ይጠበቅበታል። ከውጭ ጣዖት ቤቱን አፈረሰ፣ መስገጃውን አፈራረሰ፣ አስወገደ። ከውስጥ ሁለት ችግር ነበረ። አንደኛው የናሱ እባብ እግዚአብሔር ተረስቶ ማን ይመለክ ነበር? እባቡ ራሱ ይመለክ ነበር። እዚህ ላይ ማስጠንቀቂያ ነገር መውሰድ ጥሩ ነው። ቅዱሳት ስዕላትን እናከብራለን፣ እንሰግዳለን አይደል? የምንሰግደው ግን ለማን ነው? በስዕሉ ላይ ላደረው እሱ እናትረሱ። ለጨርቁ አይደለም የምንሰግደው። የቤተክርስቲያን አስተምህሮ ለይተን እንወቅ። ልብ በሉ፣
የምንሰግደው በስዕሉ ላይ ላደረው ነው። ጨርቁማ ጨርቅ ነው። ልብ ብሎ አስተውሉ። ቅዱሳት ስዕላት እናከብራለን፣ ለቅዱሳት ስዕላት እንሰግዳለን። የምንሰግደው ግን በእነርሱ ላይ ላደረው እግዚአብሔር፣ ላደረችው ድንግል ማርያም፣ ላደሩት ቅዱሳን መላእክት፣ ላደሩት እግዚአብሔር የወደዳቸው ቅዱሳን ነው። ለዕፀ መስቀሉ ነው የምንሰግደው። ምክንያቱም ከመሳሉ በፊት ባዶ ጨርቅ ነው፣ ከተሳለበት በኋላ ግን ጨርቅ አይደለም። ምንድነው የሚባለው? የተቀደሰ ስዕል ወይም ስዕለ አድህኖ ነው የሚባለው። የሚያድን ስዕል ወይም የተቀደሰ ስዕል ነው የሚባለው። የናሱ እባብ ቢከበር ችግር የለውም፣ ሊመለክ ግን አይችልም፣ አይችልም። የናሱን እባብ ስላመለኩት የናሱን እባብ አውጥቶ እሱንም አጠፋ። ሁለተኛው በውስጥ የነበረው ችግር ስርዓተ ኦሪቱ እግዚአብሔር እንዳዘዘ አይነበብም፣ አይነገርም፣ አይተርጎምም ነበረ። ያ እንዲሆን አደረገ። ውጩንም አጸዳ፣ ውስጡንም አጸዳ። እንዲያውም መጽሐፍ ቅድም ሰምታችሁ ስለነበረን ከዳዊት በኋላ እንደ ሕዝቅያስ ያለ አልተነሳም ተብሎ በመጽሐፍ ተገለጠለት። ሕዝቅያስ ተነሳ፣ አጸዳ። ግን አንድ ማወቅ ያለብን ነገር መጀመሪያውኑ እግዚአብሔር ሕዝቅያስን የመሰለ ደግ ንጉስ እንዴት በዛ ዘመን አስነሳ ነው? በ728 ዓመተ ዓለም ሕዝቅያስን የመሰለ እንዴት አስነሳ? ከሱ በፊት ክፎች ነበሩ። ከሱም በኋላ የተነሱ ብዙዎቹ ክፎች ናቸው፣ ከነ ዘሩባቤል በቀር በኋላ ንስሐ ከገባው ከልጁ ምናሴ በቀር እና በእስራኤል ከነገሰው ከኢዮስያስ በቀር አብዛኞቹ በእስራኤል የነገሱ ከሀያ ምናምን በላይ ነገስታት ጣዖት አምላኪ ነበሩ። ሕዝቅያስን ያስነሳበት ትልቁ ምክንያት በዘመኑ ልዑለ ቃል ኢሳይያስን የመሰሉ ደግ ሰዎች ነበሩ። በእነሱ ልመና ምክንያት ነው ሕዝቅያስ የነገሰው። እግዚአብሔር ሕዝቅያስን ያስነሳ። ምን ለማለት ፈልጌ እየተናገርኩ እንዳለ ይገባቸዋል? እኛ ሀገር ላይ ስታዩት የሚሾመው እየባሰ ነው እየተሻለ ነው የሚመጣው? እንዴት ዋላችሁ? እየባሰ ነው። ከምን ይልቅ ጀምራችሁ ስትመለከቱት እየባሰ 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 ትሻልን ሰድጄ። አሁን እኮ ከአመት በፊት የነበረው ሁሉ ሊናፍቀን ምንም አልቀረውም እኮ። ያ የሚጋረፈው እሱ ሊናፍቀን እኮ ምንም አልቀረውም እንዴ! ሀገሪቱ እኮ እንደ ሀገር መቆም አቅቷታል። ዋስትና እኮ የለም በዚህ ዘመን። ማንኛውም ሰው እኮ መንገድ ላይ አንቆ ገሎ ይሄዳል እኮ። ምንም ዋስትና የለም እኮ። ሁሉ ታጥቋል። እንኳን ሌላ አንድ ልጅ ትናንት ምን አለኝ? ምን ሆነ አንተ ቤተክርስቲያን ማትመጣ ስለው፣ አረ ቤተክርስቲያን፣ አረ ተውኝ፣ ይቅርብኛል። ለምን ስለው፣ አንድ ቀን ልሳለም ጉንብስ ብዬ ቀናቅል ቀና ስል ከእናንተ አገልጋይ አንዱ ሽጉጥ በኋላው ሳጥ አድርጎ አየሁት። አረ እኔ ምን ላደርግ እዚህ በኋላ ቢቀር። አንተም ጅል ነህ። ያ ቤተክርስቲያን የሱ ነው እንዴ? አለ አሁን እዚህ ግቢ ሽጉጥ የታጠቀ ሰው ገርማቸዋል። በዚህ ሳጥ አድርጎ እንደ ጌጥ ሸፈን አድርጓት የሚሄድ ሲያሰኘው ጭፈራ ቤት ይገኛል። ታዲያ ሰው ካጉብ አይደለም አታባሩ ነው የምትሉ አይደል? በሰው ህይወት ላይ መወሰን እንዲቀላል አይደለም። ሁሉ ታጣቂ ሆኗል። እንዲያው በሞት እስኪ እንደው እዚህ እንደው ሽጉጥ ምናምን ያለው ሰው የለም? እንዴት ዋላችሁ? እንዲያው በእኔ ሞት ይሆንባችሁ እንዳትዋሹ። የላችሁም? ያሉ የለም? እቤቱ የደበቀ ለክፉ ቀን ሲሆን ክላሽ ባይሆን ቱርክ ወይ ኮልት ሽጉጥ የደበቀ የለም? አይ ሁሉ ታጣቂ ምን ይላሉ? አጼ ቴዎድሮስ ራሱን ታጣቂ ወገቡን ነቅናቂ ይሉ ነበር ካህን ሲሳደቡና፣ ሁሉ ታጣቂ ሆነብን፣ ጨነቀን፣ ቸገረን። ስለዚህ የተሻለ እንዲመጣልን አንድ ልጅ ያለ እየደውለ ጭቅጭቅ የሚያደርገኝ ከጎጃም መቼ ነው ቴዎድሮስ የሚነግስ? ይሄ እኔ መጥቶ አማክሮኛል እንዴ? እኔ አያ እርሶ ኖት የሚያውቁ እየተባለ ይላል። የጅል ሀገር ሞኝ ነኝ ባውቅ ስም ነግር አላበድኩ። ለወላጅ እናቴም አልነገራት እንኳን ለአንተ። መቼ ነው ኋላ ምን ይለኛል? እንዲህ ዓመተ ምሕረቱን እኮ በስሌት አባቶች ደርሰውበት ነገሩኛል አልኩት። በሁለት ሺህ ምናምን አለ። ይሆናል እንግዲህ ያረጋግጡልኝ እንጂ ያለ ድባክ ሙያ ፈት እና ኋላ በቃ ስልኩን ትሲል ሄሎ ሄሎ ምናምን ድርግም እንደ ኔትወርክ አስመስዬ ልቤ ልለውም ደግሞ ቴዎድሮስን ቁጭ ብሎ ሊጠብቅ ማለት ነው። ቀላሉ ግን ማንም ይምጣ ማንም፣ እኛ የምንፈልገው እግዚአብሔርን የሚያመልክ ለሀገራችን ሰላምን የሚያመጣልን ነው የምንፈልገው እኛ።
ይሄን ለማድረግ ደግሞ እንደ ቅዱስ ኢሳይያስ መለመን ያስፈልጋል። የነሱ ልመና ቅዱስ ኢሳይያስን አመጣ፣ ቤተ መቅደስን አጸዳ። 6 ዓመት እንደነገሰ እግዚአብሔር ለሱ መለበሚያ ላከለት። መለበሚያ ማለት መማሪያ። ምን አይነት መለበሚያ? በነገሰ በ6ኛው ዓመቱ ስልምና አሶር መጣ። የአሶር ንጉስ ጎረቤትን ያቺ ተገነጠለች ዋለ ሰማርያ ያለች አይደል? 10 ነገር ያለባት እየገረፈ እየገረፈ እየወሰዳቸዋል። አሶር ነነዌ አወረዳቸው ባሪያ። ልብ በሉ፣ ጓደኛ ሲታማ ለእኔ ብለህ ስማ ነው፣ ምንም ጥያቄ የለውም። ደቡብ ሱዳን፣ ሰሜን ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያ፣ ኤሪትሪያ እየሆነ ያለው ነገር ለእኛ መለበሚያ ነው፣ ለእኛ መማሪያ ነው። ግን አይገባንም፣ ገብቶን አያውቅም። ሕዝቅያስ ያችን ሲያይ ልብ አደረገ፣ ህዝቡ ግን ልብ አላደረገም። እግዚአብሔር ሕዝቅያስን እያየ ህዝቡን እንዳይቀጣ ስንት ዓመት ታገሰ? 8 ተጨማሪ ዓመት ታገሰ። ልብ በሉ፣ ህዝቡ ኃጢአት ይሰራል። ንጉሱ ቅዱስ ነው፣ ህዝቡ ኃጢአተኛ ነው። ሕዝቅያስ የተቀደሰ ነው፣ ህዝቡ ግን ኃጢአት ይሰራል። በዚህ መካከል እግዚአብሔር ታግሶ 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 በ14ኛ ዓመቱ ማንን አስነሳ? ሰናክሬም የሚባል ንጉስ አስነሳና ሰናክሬም ከፋርስ ተነስቶ ወደ እስራኤል ኢየሩሳሌም መጣ። በለኪሶ አረፈ። ታሪኩ በጣም ሰፊ ነው። እንድናውቀው የሚያስፈልገው ነገር ግን እግዚአብሔር በመሪ ምክንያት ምን ያህል እንደሚታገስ፣ የመሪ ጸሎት ምን ያክል ኃይለኛ እንደሆነ የምታውቁት በዚህ ነው። በሕዝቅያስ ልመና 8 ዓመት እግዚአብሔር ታገሰ። በ8ኛ ዓመቱ ግን መጣና ገብር አለው። ልብ በሉ፣ ሕዝቅያስ መዋጋት ይችላል። ሕዝቅያስ ኃይለኛ ንጉስ አቅም አለው። እንደ እውነቱ በጦር ሰራዊት በእርግጥ አይመጣጠኑም፣ ምክንያቱም አይዛብ ጉንዳን ናቸው። ሲመጡ አይሰስቱም እኮ ለነፍሳቸው አይሰስቱም፣ ጉንዳን ናቸው። እንደዚህ ናቸው አይዛብ፣ በተለይ በርበሮቹ፣ ፋርሶቹ፣ ቁዞቹ በጥንት ታሪክ ስትመለከቱ ጉንዳን ናቸው። አንዱ ለአንዱ ሞት አያዝንም። 1000 አይደለም 1,000,000 ገብረው እነሱ የሚፈልጓት ምናን ነው? የፈለጓትን ነገር ድሏን ብቻ ነው። በሰራዊት አይመጣጠኑም፣ ግን መዋጋት ይችላል። ሕዝቅያስ ግን አንድ ነገር አውቋል። ይሄ ነገር ጠቡ ከሰው ሳይሆን ከማን ነው? እሱን ነው። አሁን ያልገባው በዚህ ዝም ብለህ ቄሮ ነኝ ፋኖ ነኝ ምናምን ከምትል ይቺ ሀገር እንደዚህ የሆነች ያለችው ከማን ጋር ተጣልታ ይሆን? ከእግዚአብሔር ጋር። ከእግዚአብሔር ጋር መቼ ነው የተጣላች? በአጤ ኃይለ ሥላሴ እንደተጣላች አሁንም አልታረቀችም። በኃይለ ሥላሴ ዘመን ኢትዮጵያና እግዚአብሔር የተጣሉ አሁንም አልታረቁ። ማን ያስታርቅ? የሚያስታርቅ ማን ነበረ? መሪ ወቤተ መንግስት ካልሆነ በቤተ ክህነት። በቤተ ክህነት ማን ያስታርቅ? አቡነ ቴዎፍሎስ ተነሱ፣ ታንቀው ተገደሉ። አቡነ ተክለ ሃይማኖት ተነሱ፣ አልተሳካም፣ ራሳቸውን በገል ተቀጥቅጦ አለፉ። ከዚያ በኋላ የመጡትም ኩሉ ካድሬ ነው፣ ኩሉ እንዲያ እንዲያ ነው። እንግዲህ ምን ታደርጉት? ቤተ ክህነቱ ተስፋ የሚደረግ አይደለም። ቤተ መንግስት ውስጥ ያሉት ደግሞ እየከፋ ነው የሚሄድ። ሶሻሊስት ነኝ ይላል አንዱ፣ አልባንያ ነኝ ይላል አንዱ፣ ምንድን ነኝ ይላል። አልተሳካም። የእግዚአብሔር ጠብ ነው ዝች ጋር እየሆነ ያለው። እስራኤል ተጣልቷቸዋል፣ አሶር አወረዳቸው፣ ይሁዳም ይሄ ተመሳሳይ ጣል ሊደርስባቸው ሲል ሕዝቅያስ ምን አለ? እገብራለሁ። እንግዲህ ጠቡ ከእግዚአብሔር እንደሆነ ስላወቀ ጦርነት ቢወጡ መሸነፋቸው አይቀር፣ ያውቃል እንደሚሸነፉ። ጠቡ ከእግዚአብሔር ነው። ምን አለ? እገብራለሁ አለና፣ የሚገርማችሁ የሚገብረው ገንዘብ ቢያጣ ምን እንዳደረገ ታውቃላችሁ? ከቤተ መቅደስ ገብቶ የቤተ መቅደስ ግድግዳ ላይ የተለጠፉ ወርቆችን ሁሉ ፈርቅጦ ላከለት። ምን አለው? እኔ በአገሬ የወርቅ ችግር አለብኝ ይመስልሃል? እኔ የመጣሁት አንተን ባሪያ ላደርግ ነው። ይልቅስ አለው እግዚአብሔርን እንድትክዱ። በነገራችሁ ላይ ሰናክሬ ምን ይዞት የመጣ ማን ነው? ማን ይታያቸዋል? ስላድ ነው። ሰናክሬ ምን ማን ይዞት መጣ? ቅዱስ ሚካኤል። የሚገርማችሁ ኋላ የሚያጠፋው ማን ነው? ነጭ በግ ከፊታቸው አስቀምጦ በነጭ በግ እየመራ ለኪሱ ያደረጋቸው ቅዱስ ሚካኤል ነው። ማን አዞ? እግዚአብሔር። ለምን? ህዝቡ ስለበደል እንዲቀጣ። ሰናክሬም እግዚአብሔር እንዲያድርጎ ሲረዳው በማይገባው ምን አደረገ? ሄዶ በውኑ በእስራኤል ከእኔ እጅ የሚያድንህ ጣዖት አለን ብሎ እግዚአብሔርን ሎቱ ስባ ጣዖት ብሎ ተሳደበ። መልእክተኛውን ላከው። መልእክተኞቹ ተልከው ምን አሉ? ከፍ ባለ ቦታ ላይ ሆኖ ገብር ቀቅል ይባላል አይደል? ታውቃላችሁ አይደል? ምድሮ ዘመን የሚባለው ገብር ቀቅል አለ። እገብራለሁ ቀቅላለሁ፣ ግን አለ
መልእክተኛ እናንተ በፋርስ አስተዳደር ስር ሆናችሁ እኛ በመናዛችሁ ሁሉ ትኖራላችሁ ሲባል የህዝቅያስ መልእክተኛው ምን ሁለት አልመሰላችሁ? ኤልያቄም የሚባል መልእክተኛ ነበረውና ለሚናገር ነገር ሁሉ ምንም እንዳትመልስለት ብሎታል። እንግዲህ ታጋላችሁ ዝም በል ከተባለ ዝም በል ነው። ለምን ነው እንዳትመልስለት ያለው ቢባል ጅል መልስ ቢመልስለት አግባ መልስ ብሎ ተነስተው ለማርጎን የሚያጠፋው እንዳያናደው ነው። አትመልስለት ብሎታል። ከዛ ጮክሎ ሲናገር አይ ጌታዬ ያኛው መልእክተኛውን የሰናክሬም መልእክተኛ በዕብራይስጥኛ አታውራ በሶሪያ አውራ ሶሪያኛ እንሰማለን ብሏል። ለምንድን ነው እንደዛ የሚለው? በዕብራይስጥ ሲነገር ህዝቡ ሊሸበር ነው። እኔ እዚህ የመጣሁት እኮ ህዝቡ እንዲሸበር ነው። ስለዚህ የምናገረው እንዲያውም በዕብራይስጥኛ ነው። ከፍ ያለ ቦታ ላይ ወጥቶ እያንዳንድ ሽንትን ትጠጣለህ ኩስህን ትበላለህ ብሎ ተናገረ። ተመልሶ መልእክት ይዞ ሲመጣ ምን አለ? እግዚአብሔር ከእጄ ሊያድናችሁ አይቻልም ብሎ ክፉ ቃል ተናገረ። ይህን ሲሰማ ሕዝቅያስ ማንን አስጠራ? ኢሳይያስን አስጠራ። እባክህ ለምን አለው። ኢሳይያስ ወደ እግዚአብሔር ለመነ። አይዞ በለው አለ። ኢሳይያስ መጥቶ ቅዱስ አባታችን ሕዝቅያስን አይዞ እግዚአብሔር ኢየሩሳሌምን ስለ ዳዊት ሲል ስለ ቅዱስ ዳዊት ሲል አሳልፎ አይሰጣትም፣ አይዞ አለው። በዚያች ሌሊት እግዚአብሔር ተነሳ፣ ቅዱስ ሚካኤል ላከ። ቅዱስ ሚካኤል አንድ ጊዜ ሰይፍ መዞ ቢያሳያቸው ከአጠቃላይ ሰራዊቱ 185,000 አርበኛ ዱቄት ሆኖ አደረ። ሁሉም በአፋቸው ደም ጎርሰው ጧት ሲነጋ ንጉሱ ከአስር የማይበልጡ አጃቢዎቹ ብቻ ተርፈውለት አገኘ። ያ ሁሉ ሰራዊት ይዞ መጥቶ ሁሉ እንዳለ እንደ ሻሽ ተነጽፈዋል። ቅዱስ ሚካኤል መርቶ አመጣቸው። እዚያ እንደገና ደግሞ እልም አድርጎ በእግዚአብሔር ላይ ተገዳደረ። ተመልሶ ሄዶ እንደምታውቁት ያው አድራማሌክ እና ሶርሶር የሚባሉ ልጆቹ ሰናክሬም ሲመጣ ሰራዊት ውስጥ አሉት የሕዝቅያስ አምላክ ተበቅሎ አጠፋን እኮ ብሏል። እና ያን ሁሉ ሰራዊት አስፈጅተ በማን ላይ ልትነግስ መጥተሃል ብለው በዘነዘና አናቱን ብለው ገደሉት። አለቀ። ይሄ ነገር የተፈጸመው በዚያው በይሁዳ በኢየሩሳሌም የዛሬ 14 ዓመት አካባቢ ነው። ሕዝቅያስ ተነገሰ በ14ኛ ዓመቱ ነው። እግዚአብሔር ይሁዳ ኢየሩሳሌምን ሕዝቅያስን አዳነ። ለምን? መሪ ተጸጽቶ ንስሐ ስለገባ። ነገር ግን በዚህ አላበቃም። ይማረ አረ ይማረ ስቶታ አለኝ ነው ተጸጽቶ ንስሐ ስለገባ እግዚአብሔር ይቀራል። ነገር ግን በዚህ አላበቃም። ደስ አለው ሕዝቅያስ። ልብ በሉ፣ እዚች ላይ ችግር ልትመጣ ነው። አባታችን ቅዱስ ሕዝቅያስ ደስ አለው። እዚያ መኳንንቱ መጡ። ንጉሥ ሆይ 1000 ዓመት ያንግስ አሉት። እሺ ኢሳይያስ ትንቢት ሲናገር በምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሏል አላቸው። ድንግል የተባለች ኢየሩሳሌም ናት። ስለምን ድንግል ተባለች ብትል የአህዛብ እግር እስካሁን አረገጣትም። ወንድ ልጅ የተባልክ አንተ ነህ ብሏል። ሕዝቅያስ ምን አለ? ነውን ብሎ ዝም። እቺ ናት ችግር የምትመጣ። ምን ማድረግ ነበረበት? እንዲህ ያሉትን አንበርክኮ መግረፍ ነበረበት። ምክንያቱም ይሄ የተነገረ ለማንም አይተረጎም። ለማን ብቻ ነው? ለወልድ እግዚአብሔር ክርስቶስ ብቻ ነው። ወዲያውኑ ሁሉ ለቃል ኢሳይያስ ተላከ። ራሱ ትንቢቱን የጻፈው መጣ። ሕዝቅያስ ሆይ ዘመንህ ተፈጽሟል፣ አትተርፍም፣ አትድንምና ቤትህን ስራ አለው። እዚያው ላይ እባጭ ወጣበትና ታመመ፣ ለሞት ተቃረበ። ፊቱን ወደ ቤተ መቅደስ አንጻር ሰሎሞን ወደ ሰራው ቤተ መቅደስ አዙሮ አለቀሰ። ጌታ ሆይ በፊትህ በቅን እንደሄድኩ አስበ ይቅር በለኝ እራራልኝ አለ። ኢሳይያስ እንደዚያ ብሎት ከአጸዱ ደርሷል። ከቤተ መንግስቱ በር ላይ ካለው አጸድ ላይ ሲደርስ እግዚአብሔር ከሰማይ ተነጋገረው። ኢሳይያስ ኢሳይያስ ሕዝቅያስን እንዲህ በለው፣ ጸሎትህን ሰምቻለሁ፣ እንባህን ተመልክቻለሁ። ስለ ባሪያዬ ስለ ዳዊት ስል 15 ዓመት በእድሜ ላይ ጨምሬልሃለሁ አለ።
15 ዓመት ይሄ እድሜ ከምን የመጣ ነው ቢሉ መጀመሪያ እግዚአብሔር ተቀይሞ ቀስፎት ስለነበረ እድሜውን ቆርጦበት ነበረ ያስ አይደለም ብሎ ይሄ እድሜ የተወሰደ ከማን ነው ከሰናክሬም ነው የሰናክሬም ሊሞት ስንት ዓመት ቀርቶት ነበረ 15 ዓመት ከሱ የቀነሰውን እድሜ ለሕዝቅያስ ሰጥቶታል እንደዚያ ብሎ ሲለው ሕዝቅያስ ምን አለ ይሄ እንደሚደረግ በምን አውቃለሁ ምልክቱ ምንድን ነው አለ እስራኤላውያን ምልክት ይወዳሉ ምልክቱማ የፀሐይ ጥላ ወይ ወደፊት ወይ ወደኋላ 10 ማዕረግ ወይ ይለፍ ወይ ይመለሳል ይሄ ማለት ምን ማለት ነው ፀሐይ ወይ ወደኋላ 10 እርከን አንድ እርከን ምን ማለት ነው አንድ ሰዓት 10 እርከን ምን ማለት ነው የ10 ሰዓት ጥላ ወይ ወደፊት ይድል ወይ ወደኋላ ይመለስልሃል አይ ወደፊትማ ቀላል ነው አለ ወደፊት ቀላል ነው ያለ በራሱ በተፈጠረ ስርዓት ይሄዳል ፍጥነቱ ካልሆነ በቀር እሚደንቀው ሰው ወደኋላ መመለስ ነውና 10 ማዕረግ ፀሐይ ወደኋላ ትመለሳለ በዛን ቀን ዓለም ይያየ ሰዓቱ 12 ሰዓት ነበር ወደኋላ ተመልሶ ረፋዱ ነው እንደገና 10 እርከን ማለትም 10 ሰዓት ወደኋላ ተመልሷል ከዚያ መዳኒቱን ሰጥቶት ያን ተቀብቶ ቅዱስ ሕዝቅያስ ለ15 ዓመት በተጨማሪ በአጠቃላይ ለ29 ዓመት ነግሶ የነገሰ በ25 ዓመቱ ነው 25 እና 29 ደምሩ እስቲ 54 ዓመት ኑሮ በክብር አርፎ ተቀብሯል ይሄ የቅዱስ ሕዝቅያስ ታሪክ ነው እስራኤልን ያዳነበት ነገር ግን ሕዝቅያስ ካረፈ ከ100 ዓመት በኋላ እስራኤላውያን ደግ መሪም አላገኙም እነ ሴዴቅያስ ነበሩ እነ ኤልያቄም ነበሩ ኋላ ኢዮአቄም የተባለው እግዚአብሔር እንደጋግመው ስላስቀየሙ እግዚአብሔር ናቡከደነጾርን ላከ ናቡከደነጾርን ከመላኩ ፊት እዚህ ቤት ደጋግሜ እንደነገርኳችሁ ኤርሚያስ ተነስቶ ንስሐ ግቡ አለ ሴዴቅያስ መጨረሻ ላይ ምን አደረገ አንተ ይሄ ዝም ብሎ በእኛ ላይ ማረት የሚናገር ብሎ መጸዳጃ ሽንት ቤት ውስጥ ከነ ህይወቱ ቅዱስ ኤርሚያስን ቀበሩት ኋላ ኢትዮጵያ በሜሌክ ሄዶ አውጥቶታል መጨረሻ ላይ ናቡከደነጾር መጣ እስራኤልም ጠፋች ልብ በሉ እስራኤል ያኛው በስልምናስ ጠፋ እንደገና እዚህ በናቡከደነጾር ጠፋ ከዛ በኋላ በአንጢያቆስ ጠፉ ከዛ በኋላ የበጥሊሞስ ባሪያ ነበሩ ከዛ የሮማውያን ባሮች ነበሩ በመካከል የእስክንድር ባሮች ነበሩ እስራኤላውያን ታሪካቸው በሙሉ እግዚአብሔርን ስለሚያስቀይሙ በባርነት ነው የተፈጸመው ወደ አዲስ ኪዳን መጣ እስራኤላውያን የተሰጣቸውን እድል መጠቀም አልቻሉም ልብ በሉ የመጀመሪያዎቹ ሐዋርያት ከማን ነው የተወሰዱት ከእስራኤላውያን 120 ቤተሰብ እስራኤላውያን ናቸው 8000 ቤተሰብ እስራኤላውያን ናቸው ይሄ ሁሉ ግን ሊጠቅማቸው አልቻለም ለምን አንገተ ደንዳኖች ናቸው ስለዚህ ክርስቶስን ሰቀሉ ተረገሙ በሰባ ዘመን ጥጦስ አስባሲያኖስ አጠፋቸው በቃ አሁን አዲሲቱ እስራኤል ኢትዮጵያ ሆነች አዲሲቱ እስራኤል ኢትዮጵያ በአብርሃም አጽባ ዘመን ደና ነገር አሳለፈች ሄደ ካሌብ የሚባል ቅዱስ ሰው ነገሰ ሄደና ዮዲት በተነሳችበት ዘመን ላይ ህዝቡም መሪውም በደለ ዮዲት ተነሳች 40 ዓመት አነደደችው አሁንም እንደገና እግዚአብሔር ሄዶ ደግ ዘመን አመጣ እንደገና 16ኛው ክፍለ ዘመን ላይ በአጼ ልብነ ድንግል ዘመነ መንግስት ግራኛ አመር ተነሳ አገሪቱ ጠፋች እንደገና እግዚአብሔር በቅዱስ ገላውዲዮስ አማካኝነት እንደገና መለሳት አሁንም ሄዶ በአጼ ሱስንዮስ ዘመን ጥፋት ተከተለ እንደገና እግዚአብሔር በፋሲል ዘመን አስተካከለ ሄዶ እንደገና ደግሞ በፍጻሜ መንግስት ተክለ ጊዮርጊስ ዘመነ መሳፍንት የሚባል መጥቶ አገሪቱ ሙልጭ ብላ ጠፋች እንደገና እግዚአብሔር ዘመንን በአጼ ቴዎድሮስ መለሰ በካሳ በመይሳ እንደገና ሄዶ እሱ ራሱ አጥፊ ሆነ እንደገና መጨረሻ ላይ እሱ ራሱ እስከ ጠፋ ድረስ መቼም መሪ መካሪ የሌለው ሀገር በጣም ከባድ ነው እጅግ ከባድ አጼ ቴዎድሮስ ከጎን ጥሩ መካሪ ቢኖራቸው ኖሮ እቺን ሀገር የተሻለ ደረጃ ያደርሷት ነበረ ግን አይመስልም ምክንያቱም ከህዝቡ ጋር ልገቡ ከአባቶች ጋር ልገቡ አጼ ቴዎድሮስ ከጀግንነታቸው ባሻገር ፈሊጥ አለማወቃቸው አጼ ቴዎድሮስ እንኳን ማቅናት ያልቻለው ሀገር አንድ ፓስተር እንዴት እንደሚያቀናት እግዚአብሔር ነው የሚያውቀው ውል የሌለው መያዣ መጨበጫ የሌለው አፉ ሌላ ግብሩ ሌላ በዚህ ደህና መሳይ በዚያ
እኔ በጣም ነው የምናደድ፣ በነገራችሁ በጣም ነው የሚያሳዝነው። አሁን ባለፈው ቅዱስ ሲኖዶስ ላይ የጅማ ያው ሁሉ ግፍ ደረሰ ተብሎ ቅዱስ ሲኖዶስ ያቋም መግለጫ ምናምን ተባለ አይደል? ምን ተፈጠረ? ምንድነው ሀራዘ ተዋህዶ ዜናውን ሲሰራ ምን ብሎ ነው የሰራው? ከወደ ጅማ ከሀገረ ስብከት የተሰማው ዜና ሊቃነ ጳጳሳትን አስቆጣ። ማን ላይ ነው የሚቆጡ? ራሳቸው ላይ። ምንድነው ቁጣ ማለት? ማን ነው የተቆጡት? አስቆጣ ከተባለ ሰብሰብ ብሎ ሄዶ ጠቅላይ ሚኒስትሩን መቆጣት ነው፣ ፓስተሩ መሪያቸውን መቆጣት ነው። እንዴት ነው ነገሩ? አስቆጣ። ይህ አሁን እስኪ የተረድበል ያሉት ነገ ሳንተ የት ይቀርልሃል? እግዚአብሔርን ካልያዝክና ካልበረታ የት ይቀርልሃል? አጼ ቴዎድሮስ እንኳ በዛ ደግነታቸው፣ አጼ ቴዎድሮስ በጣም ደግ ሰው ነበሩ በነገራችሁ ላይ። ትናንትና ተዘከረ ማለት ትናንትን ስናስብ አጼ ቴዎድሮስ ደግነት ነበራቸው፣ አጼ ቴዎድሮስ ጭካኔ ነበራቸው፣ አጼ ቴዎድሮስ ወንነት ነበራቸው። በዛው ልክ አጼ ቴዎድሮስ ፈሊጥ የማያውቁ ሰው ሆኖ ተገኝተዋል። ስንፍና ተገኝቶባቸዋል። እዛ ታላቅ ሰው ላይ ስንፍና ተገኝቷል። እራሳቸውን ከማጥፋት ያደረሳቸው የህዝቡ ክፋት አልነበረም፣ የእሳቸው ደካማነትም ጭምር ነው። መጀመሪያ እንደነገሱ ከማን ጋር ተጣሉ? ከካህናት ጋር። ይህ አሁን ጥሩ ነው? በቤተ ክርስቲያን ከአምስት ሰው ውጭ አያስፈልግም። አሁን እንግዲህ ሰውት የቤተ እግዚአብሔር ትምህርት ተምሮ ነው ያደጉት አይደል? አንድ ቤተ ክርስቲያን አምስት ሰው ማገልገል ይችላል? አመት እስከ አመት አምስት ሰው ነው የሚቀድሰው? ስጋው ደግሞ እኮ አለ። የመንግስት ስራ እኮ ቅዳሜና እሑድ እረፍት አለው። የቤተ እግዚአብሔር ስራ እረፍት አለው እንዴ? የለውም እኮ። እንዴት አምስት ሰው አመት እስከ አመት ያገለግላሉ ብሎ ያስባሉ? በየትኛው ጭንቅላታቸው አስቡት። ይሄ እኮ ትልቅ ስንፍና ነው። ማን የመከራቸው? ታላቁ ሰው ከትልቅ ሰው ያለ ከብልህ ሰው ያለ ሞኝነት ተራራ ያለ እንደሚባለው ሆኑ። እንዲያውም ደብረ ታቦር መድኃኔዓለም አሁን እንታ በጻ ሄዱበት አለ አይደል? ቀራችሁ አለ ሰዓት። አቤት የእናንተ ነገር፣ ያያያዛችሁ ክፋት። የአርባሽ ወንበር ትላላችሁ እንዴ? አርባሽ ወንበር ትተህ እንደው ልብ በገዛችሁ አርባሽ ወንበር ከመግዛት ብትሄዱላቸው ነው እንዴት ደስ ይላቸው ነበር። አልነግራችሁም ነበር። ብትሄዱ ነው እንደው አንድ ሰው ከእናንተ አንድ ሰው አንዲት ቀለም ያስተማሯቸው ዩኒቨርሲቲ ተማሪዎች ያችን አስታውሰው መጥተው ሲገኙ አንድ ከእናንተ በጣም ውለታ ቢስ ናችሁ። እውነት ውለታ ቢስ። ይሄ በጣም በጣም መነቀፍ ያስፈልገዋል። በጣም እና እዛ ደብረ ታቦር መድኃኔዓለም አጼ ቴዎድሮስ ናቸው ያሰሩት እና አሰርተው ሊቃውንቱ ሰበሰቡ እና የመረቃቱ ቀን አለቃ ገብራናን እስቲ አስተያየት ይስጡ፣ እንዴት ነው ደብሩ አላቸው። አይ ሲሰራ ትንሽ ጠበብ ብሎ ነው የተሰራ እና ይሁትን እንዴት ነው ጠበበ ሰፋ አለቃ ይሏቸዋል አጼ ቴዎድሮስ። አይ ለአምስት ቄስ ምንም አይል ችግር ብሎ አሏቸው። በዚህ ተጣሉ ይባላል። ፈሊጥ ጥሩ ነው። ፈሊጥ ጥሩ ነው። አጼ ዮሐንስ ሰማዕት ሆነዋል በምዕራቡ ኢትዮጵያ ክፍል። እሳቸውም የሆነ ወቅት ላይ መካሪ አልነበራቸው። ለምን መሰላቸው? አጼ ዮሐንስ ሰማዕት ናቸው፣ እናከብራቸዋለን። አሁን እዚህ አይታችሁ ከሆነ አማራው ምኒልክ ቴዎድሮስ ይላል፣ ትግሬው ዮሐንስ ይላል። የሚገርማችሁ ነገር አጼ ዮሐንስ ትግሬ ናቸው፣ አጼ ቴዎድሮስ አማራ ነው፣ ምኒልክ አማራ ናቸው። እኔ ይገርመኛል። ቤት ቤት አመተ ነው አማራ ትግሬ ያደረካቸው። አመን ዝራ ትውልድ ይገርመኛል እኮ። የት ታውቃቸውና ሲጀምር አማራ የሆኑ ትግሬ የት ታውቃቸዋለ? ምኒልክ በዚህ ዘመን አቆጣጠር ዘር ብንቆጥር አማራነታቸው ወይስ ኦሮሞነታቸው ያደላል? ኦሮሞነታቸው ነው የሚያደላው እኮ በዚህ ዘመን የዘር አቆጣጠር ከሄደ እንደ እውነቱ ከሆነ ኃይለ ሥላሴም እንደዛው ናቸው። የአጼ ዮሐንስ አራተኛ ዘር እንዴት እንደሚመዘዝ ታውቁታላችሁ? ከጎንደር ቤተ መንግስት እንዴት እንደሚመዘዝ ታውቃላችሁ? ማን ያውቃል? ትግሬ ነው። አጼ ቴዎድሮስ የዘር ሐረጉ ከየት እንደሚመዘዝ ታውቃለህ? አንድ ማንክደው ነገር አለ። አጼ ቴዎድሮስ ጎንደሬ ነበሩ አልነበሩም እንዴ? እንዴት ዋላችሁ? አረ እንዴት ዋላችሁ? አጼ ቴዎድሮስ ምን ነበሩ? ጎንደሬ ነበሩ። ያውም ወርቅ ምርጥ ጎንደሬ። እንዳንተ ብሎ ዘልዛላ ሱሪ አንዘላዛ አይደለም። ምክንያቱም ጎንደር ማለት ደጋግሜ እናገራለሁ፣ ከየትኛውም የሀገር ክፍል መጥቶ ለሀገሩ የሚቆም ማለት ነው። ለእውነት የሚቆም ነው ጎንደር ማለት። ሌላ ነገር የለውም፣ ዘር ምናምን የለውም። አዲስ አበባም ተወለድ ጎንደሬ መሆን ትችላለህ። ወላ ኤርትራም ተወለድ ጎንደር። ምክንያቱም ጎንደርን ያቀኗት የኤርትራ ሊቃውንት ናቸው። ጎንደርን ያቀኗት ሀረር የመጡ ሊቃውንት ናቸው። ጎንደርን ያቀኗት
ኦሮሚያ ክልል ውስጥ የመጡ ሊቃውንት ናቸው። ጎንደርን ያቀኗት የጎጃም፣ የወሎ፣ የሸዋ፣ የበጌ ምድር ሊቃውንት ናቸው። ከየትም የመጡ ናቸው ማወቅ አለብን። አጼ ዮሐንስ መካሪ ያጡት ከውጭ ሀገር ሰዎች ጋር ከፈረንጅ ጋር መክረው ሱዳን ፖለቲካ ላይ ጣታቸውን ሲያስገቡ፣ ከጎረቤት ጋር ሲጣሉ፣ ድርቡሽን ሲያበሳጩ፣ መሀዲስቶችን ሲያበሳጩ ያኔ ነው ችግር የፈጠሩት። በዛ ምክንያት ነው ጎንደርም የተቃጠለችው እሳቸውም የተገደሉት። ያንንም ማረበት የሚገባ ነው። አጤ ምኒልክ አሁን ህጸጽ የሚወጣላቸው አይመስሉም አይደለም። ምኒልክ የእምነት ነጻነት በሚል ወደ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተሃድሶ እንቅስቃሴ በነጻ ገብቶ እንዲንቀሳቀስ ያደርጉ በዘመናዊ ታሪክ እሳቸው ናቸው። ይህን ማወቅ አለብን። ሀገር የጋራ ነው፣ ሃይማኖት ግን እንዴት ባላችሁ፣ ሀገር የጋራ ነው፣ ሃይማኖት የግል ነው የሚል ሀገር አለ? እስኪ ነገር አሜሪካን ውስጥ ፕሬዚዳንት የምትሆኑት ምን ስትሆኑ ብቻ? ፕሮቴስታንት ስትሆኑ። ሳውዲ ውስጥ እንኳን ንጉስ መሆን የሀገሪቱ ዜጋ የምትሆነው ምን ስትሆን ነው? እስላም ስትሆን። እንዴት ነው ኢትዮጵያን የተለየች ሀገር ለማድረግ የሚሞከረው? ምንም ጥያቄ የለውም። ልንማርበት ይገባል። ሀገሪቱ ያሳለፈቻቸው ነገሮች ሊያስተምረን የሚገባ ነው። መጽሐፍ ይላል ተዘክርሞ ኃይለ ትካት። እዚያ በግራኝ አህመድ የሆነው ዘመን አሁንም ይሆናል፣ በወዲት ይሆን አሁንም ይሆናል። እና ምን ይሻላል ብትሉኝ፣ የመጨረሻ ወደ መፍትሄው ላምጣና እንጨርስ። ከፖለቲካውም እጄን ስሰድ በእምነቱም በታሪኩም ሳነሳ የቆየበት ትልቁ ምክንያት አሁን እየሆነ ያለው ነገር እያያችሁት ከሆነ ከቀን ቀን እየከፋ እየሄደ ነው። አላማው ኢትዮጵያን መበታተን አይደለም። ምንኛ ካልኖርባት ኢትዮጵያ ትበታተን ትኖር ምን አለ? እንኳን ኢትዮጵያ ዓለም ስልጠፋ አይደል ስጠፋማ እኮ እግዚአብሔር እለፊ ስላት እኮ ታልፋለች ዓለም። አሳሳቢው ነገር መሬቱ ሳይሆን እኛ ነን። አሳሳቢው ነገር ዛፉ ቅጠሉ ሳይሆን እኛ ነን፣ ሰዎች ነን። እየጠፋን ያለ ነው እኛ ነን። እየተቸገርን ያለ ነው እኛ ነን። መፍትሄው ትናንትን ካሰብን ዘንድ ትናንት አባቶቻችን ያደረጉትን ነገር እናድርግ። ሁለት ነገር እናድርግ። አንድ፣ እባካችሁ እየሆነው ባለው ነገር ላይ አንሳተፍ፣ ይቅርብን፣ አንሳተፍ። የማንም ደጋፊ አትሁኑ፣ የማንም ተቃዋሚ አትሁኑ። እውነትን ከቻላችሁ መስክሩ፣ ካልቻላችሁ ዝም በሉ። በቃ በቻልነው መጠን ራሳችን እየሆነ ካለው ነገር ሁሉ እናቅብ። አዎ አውቃለሁኝ፣ ያናዳል። መጥቶ ወንድምህን ሲያስረው ያናዳል። ተረኛ የሚባል ያው የተረኝነት ፖለቲካ አይደለሁን ያለው የሆነ ጎሳ ተቧድኖ አገሪቱን ሲበላ ቆየ። አሁን ሌላኛው ጎሳ ተቧድኖ እየበላ ነው። በነገራችሁ ላይ ያኛው የበላ በስም ትግሬ ስለሆነ አይደለም፣ ይሄኛው የበላ ኦሮሞ ስለሆነ አይደለም። እኛ ጋር ያለውም ቢሄድ እንደሚበላ ይታወቃል። ሁሉም አውሬ ነው። በነገራችሁ ላይ እዛ ያሉትን የማናምናቸውን ያክል እዚህ ያሉትንም አናምናቸው። ይህን ማወቅ አለባችሁ። እኔ አሁን አዲስ አበባ ያሉትን ፖለቲከኞችን፣ አሁን መቀሌ ያሉትን ፖለቲከኞችን የማላምናቸውን ያክል እጥፍ ባህር ዳር ያሉትንም አላምናቸው። ምክንያቱም ሁሉም ቆሻሻ ጭንቅላት ነው ያለው። አዎ በጣም እኛ ብንበድል ራሳችንን፣ እኛ ብናስቀይም ፈጣሪያችንን፣ ሀገር አይደለም ትውልድ አይደለም ህዝብን አይደለም። በእነሱ ቆሻሻ ፖለቲካ ሀገሪቱ ስንት ጊዜ ትበላ። ስለዚህ በተቻለን መጠን ከዚህ ነገር ራሳችን እናርቅ፣ አንደኛ። ሁለተኛው ነገር ለሆነው ነገር ሁሉ ንስሐ እንግባ። መጽሐፍ ይላል ትንቢተ ዘካርያስ 1:2 ላይ ተመልከቱት። ተመየጡ ሀቤ ወደ እኔ ተመለሱ ይላል። ተመለሱ። እግዚአብሔር ቢርቀን እኮ ነው እየሆነ ያለው። እንመለስ ወደሱ፣ ወደ ፈጣሪያችን እንመለስ፣ ወደ አምላካችን እንመለስ። እንለምነው። ሲሆን እግዚአብሔር ጸሎታችንን ይሰማል፣ ምህላችንን ይቀበላል። ለምሳሌ እዚያው ምህላ ላይ እየተደረገ ነው። ይገርማችኋል፣ ዛሬ ወንበር ጠቧችሁ ሳይ ይገርመኛል። ሰኞ ነበርኩ፣ ማክሰኞ እንኳን ሌላ ጉባኤ ነበረኝ፣ ረቡዕ ነበርኩ፣ ሐሙስ ነበርኩ። ስንታችሁ ነው የነበራችሁ? ለምንድን ነው ምህላ ማትመጡት? እንዴት ዋላችሁ? ኧረ እንዴት ዋላችሁ? እዚህ የምትመጡት ማንም ፍለጋ ነው እ እኔም ፍለጋችሁ የምትመጡት? ለምንድን ነው አርባ አርብ ብቻ የምትመጡት?
አርባር ዮርዳኖስ ለሚያስተምር ምን አለ? ከዮርዳኖስ ዘንድ ምን አላችሁ? ከሱ ማን ነው? እሱ ታውቁታላችሁ? ለመሆኑ ማን እንደሆነ ምን እንደሆነ ምን ይስራ ታውቃላችሁ? ለምንድን ነው በሌሎቹ ቀን የማትመጡት? ነው ለአርብ ቀን ድግም ተደርጎባችኋል? እኔ እኮ አዳራሽ ሞላ አልሞላ አይጨንቀኝም። ለምን አንድ ሰው አይኖርም? ብትመጡ ለእናንተ ብትቀሩ ለእናንተ እኔ ምን አገባኝ? እረኛችሁ አይደለሁም እኮ እኔ በእናንተ አልጠየቅም እኮ በራሴ ነው የምጠየቀው። ማናችሁም ቢሆን ማንን የማትከተሉ ብዬ ስናገር ጭራሽ ጭራሽ ደግሞ እኔን እየመሰለ ነው እንደዛ አላርልም ሞኝ አንተ እኮ ታላቅ ነህ ሲሉት የእውነት ታላቅ የሆነ ይመስለዋል አይደል? እኔ ግን ያን ያክል ሞኝ አይደለሁም፣ ማንነቴን አውቃለሁ። አርብ ከመጣ ለምንድን ነው ሰኞ የማትመጣው? ለምን ማክሰኞ የማትመጡት? ምን ላጀምረን የለ? ስንት ሳምንት ሆነን ከጀመረን? አናቋርጥም፣ ይቀጥላል እግዚአብሔር እስካለው ቀን ድረስ። ለምን መተን አንማልልም? ለምን እግዚኦ አንልም? ለምን ወደ እግዚአብሔር አብዝተን አንጮህም? አባታችን ቅዱስ ኤጲፋኒዎስ እንዳለው ሀቤ ከንጽር ወደ አንተ እንጮሃለን፣ ሀቤ ከነአወዩ ወደ አንተ ወየው እንላለን፣ ሀቤ ከንትመሃለን ወደ አንተ ምህላ እናቀርባለን። አይቴ ውእቱ አምላኮሙ ከመይበሉነ አሕዛብ ምህላነ ስማ ቃለ አብ። አሕዛብ እኮ አምላካቸው ወዴት ነው? እንደ ሰናክሬም እኮ ይሉናል። ነገ አይቴ ይእቲ ትምክህቶሙ የሚመኩባት እናታቸው እመቤታቸው ወዴት ናት እንዳይሉ ድንግል ማርያምን። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን እንበለው እስኪ። በመከራ በሐዘን ጊዜ የሚረዳን የለም። እስመ ዘንበሌከ አልቦ ዘነ አምር ወይም ባይደ አልቦ ዘነ አምር እንበለው እስቲ። መድኃኒታችን ከልባችን እንምጣ። ምን የተለየ ምክንያት አለባችሁ የሚያስቀር? እስኪ እግረ መንገድ ጥያቄ ልጠይቃችሁ። የፍልሰታን 16 ቀን ገዳም ሄደው ማሳለፍ የሚፈልግ ሰው አለ? የሚያስፈልገው ወጪ ተሸፍኖለት እሱን ትፈልጋሉ ካላችሁ አስቡበት። አንዱ ገዳም ወይ ጎንደ ተክለ ሃይማኖት ወይ ጩጌ ማርያም፣ እዚህ አካባቢ እንግዲህ ቅርብ የሚባሉ ሁለቱ ናቸው። ሄዳችሁ ማሳለፍ የምትሹ ካላችሁ 16ቱ ቀን ትችላላችሁ፣ ግን በማህበር ነው። አንድ ሰብሳቢ ተሰጥቷችሁ ነው የምትሄዱት። እዛ ስለ ቤተ ክርስቲያን ጉዳይ ነው የምትማሩት፣ ረጅም ጊዜ 16ቱን ቀን ማለት ነው። እግዚአብሔር ከፈቀደ የእናንተ ልቡና ካነሳሳ ምናላት ሊሆን ይችላል። እዛ ገዳም ምንድን ነው ያለው? ሱባኤ ነው ያለው። እዛ ገዳም ፌስቡክ የለም። እዛ ገዳም ያለው ጸሎትና ትምህርት ነው። እዛ ገዳም ያለው እግዚአብሔርን ማግኘት ብቻ ነው። ስለዚህ እንምጣ፣ እንማልል፣ እንለምነው እግዚአብሔርን። ምን ላናድርግ? እዚያ የምንሳተፍ አደባባይ ኢየሱስ፣ እዚህ የምንሳተፍ 11 ሰዓት እንገኙልን። ከአርብ ብቻ ምን አላችሁ? እኔ ግራ ይገባኛል። ለምን ያስተዛዝባል እኮ እግዚአብሔር እኮ ይቀየማቸዋል፣ ያያቸዋል እኮ። የሚያስተምር እግዚአብሔር ነው፣ የሚመራ የሚመክር እግዚአብሔር ነው። ስለዚህ እነዚህን ነገሮች ንስሐ፣ ምህላ እና ከዚህ ዘመን ክፋት አለመደመር ትልቁ መልእክት ነው። ትናንትን አስብ፣ የቀደመውን ዘመን አስብ። ትናንት ከክፋት ያልተደመሩ ንስሐ የገቡና ምህላ ያደረጉ ድነዋል፣ ተርፈዋል። አዎ በቃ እኔ በየሳምንቱ ስመጣ ሌላ አዲስ ርዕሰ ጉዳይ ይዤ ለመጣ አስባለሁ። ምክንያቱም የመጽሐፍ ቅዱስ ትምህርት መቶ ዓመት ብታስተምሩት አያልቅም፣ አያልቅም። እያንዳንዷን ቃል እየመነዘርን እንማማራለን። ግን ወደ ገደል የሚገባን ሰው የምታስተምረው ምንድን ነው? እባክህን ወደ ገደል አትግባ ነው እንጂ ታሪክ አይደለም የምተርክለት። ለዛ ነው እኔ በየሳምንቱ እየመጣው ኧረ እባካችሁ ብዬ የምለው። አሁንም ጩኸቴ ይቀጥላል፣ ይቀጥላል። እያየ ነው እየሰማ ነው ያለው ነገር ሁሉ ጥሩ ስላልሆነ ይቀጥላል። በእርግጥ የዛሬ ሳምንት የቅዱስ ገብርኤል ዓመታዊ በዓል ቂርቆስ ወይልጣ ስለሆነ እለቱን በዓሉን የሚመለከት ነገር እንመማራለን። ግን ይሄ ጩኸታችን የሚቀጥል እንደሆነ እንድታውቁልን አደራ ለማለት ያክል ነው። እግዚአብሔር አምላካችን ትናንትን የምናስብበት ልቦና ይስጠን። ምህላ ላይ ደግሞ ነግሬሃለሁ። ማን አስተባባሪ? ረጅሙ ልጅ ባለፈው ማስተካከያ ሰጥቻችሁ ተመልሳችሁ ደግሞ ገባችሁ። በተለዚያው ላይ ቀለም አትሳቱ። አንዴ ደግሞ የብልህ ልጅ አንድ ጊዜ ነው የሚነገረው አይደለም? አዎ
ወብዙ ሳሂልከ ለኩሎሙ እለይጼውከ ሳሂለከ ከምን አገ መጽሐፍ ያላለው መምህር ያልነገራችሁ ከምን ነው የምታመጡት? ተው ብዬ ባለፈው ተናግሬ ትርጉሙን ስታበላሹት ትርጉም የለሽ ይሆናል። ሳሂልከ ሳሂለከ አይደለም። አሁንም ከመ ይበሉነ አትበሉ ባካችሁ። ይበሉነ በ ይበሉነ ይበሉነ ነው ቤ አትበሉ። አንሰአ ሙታነ ን አትበሉ ሙታነ። አባ ጊዮርጊስ በሰላም አደወ ወመንግስተ ክብር ወረሰ ነው። ትርጉሙን አታፋልሱ። እሱን ነገር አደራ ትባላላችሁ። በተረፈ ግራ ቀኙን ደግሞ ለዩልን። አሁን ቅድም በተጀመረ ትናንት በተጀመረበት ነው ድጋሚ የተጀመረው። እኔ አሁን ከተቃራኒው ጋር ነው ስጮህ የነበረው። ምክንያቱም ተርታችንን ጠብቅ። አሳዳሪ ተራ አለ አይደለም? ያሳደረው ትናንት ያሳደረ ሌላ ነው፣ ዛሬ ደግሞ ማሳደር ያለበት ሌላ ነው። በተረፈ ደግሞ አሳዳሪ ባለበት አንጻር ዲያቆናት መኖር አለባችሁ። ምእመን ዲያቆንን አይመራም፣ ምእመን ካህንን አይመራም። ዲያቆናት በአሳዳሪው አቅጣጫ ሁኑ። ሁለት ካለ ችግር የለም፣ በዛም በዚህ መሆን ይቻላል። ግን ዲያቆናት አሳዳሪ ባለበት ቦታ ሁኑ። ይህ እንዳትረሱ። ምእመን አይመራም፣ ምህላ መምራት አይችልም። እና ከመካከላችሁ ያይኑር። ጸሎት ማድረስ አይችልም አይደለም ያልኩት፣ መምራት ነው። መሪ አሳዳሪው መሆን ያለበት አሳዳሪው ላይ ዲያቆን መኖር አለበት በተቻለ መጠንና። በተረፈ እግዚአብሔር አምላካችን እንግዲህ ከነገም ጀምሮ ምላው ስለሚቀጥል እንድንገኝ ሁላችን ልቦናችን ያነቃቃለን። የእመቤታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን የቅዱሳንን በረከት ያሳደረብን። ነገ ቅዱስ ብስንዴዎስ አለ። አባታችን አባ አሞን በ14 ታላቁ መቃሪዎስን በ15 ውዳሴ ማርያም እንድትደግሙ ቅዱስ የፍሬም ሶሪያዊ አመታዊ በዓሉ ነው። ብርሃናት ዓለም ጴጥሮስ ጳውሎስን ጨምሮ ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።